ሁሉም ሰላም አያቶቼ ደና ነህ ገጠር ሁሉ ሰላም ናቸው ደና ነህ ሁሉም ሰላም ሁሉ ዘመድ አዝማት ሁሉም ደና ነህ ሁሉም ደና ነህ a few moments later እንዴ ነው ድመቷ አደገች አድጋለች አይ ምያዝ ላይ እንዴ ነች ፈላጊ ጽንስ እንዳትዳረጊ ልጅነት ምን በዚህ የሰዓት ዘመን በስሜታወረ ስትጂ በቴልፍን ፈላጊ ጽንስ እንዳትዳረጊና እሺ ተሳካልና ፈረሱን ሶንክ እንበል ሴት ፈረስ ስታይ ግን ልትሆን ነው እንዴ ነው ያኛስታ What's up my families? What's up? ዛሬ ባበደ ቪዲዮዎች ተመልሰን መተናል. Yes, it was back. ዛሬ ያው ሰኞን በማስመልከት ስራ እንደሚገባ ሰው ሸሚዝ ምናምን አረጋተላል. Anyway, እናቶች ቀን ትላንትና ነበር. ትላንት ቪዲዮ ይሄ ዛሬ የምንለቀው ቪዲዮ ትላንት ነበር ሊሰራ የነበረው. አንዳንድ ነገሮች ምክንያት ለዛሬ መጥቷል. በመላ ዓለም ላላችሁ እናቶች እንኳን ለ እናቶች ቀን በሰላም አደረሳችሁ ብዙ ነገር ጓዳችን እየሸፈናችሁ እዚህ ድረስ ላደረሳችሁ የሁሉም የኔ እናት ድዚነሽ እንደዚህነሽ ብላምሎ ስለመስበክ ሳይሆን የሁላችንም እናቶች ከልብ ከልብ አመሰግናለሁ እንግዲህ ዛሬ ቪዲዮቻችን ለእናቶቻችን በሚለው ማናችሁም ሳትቀሩ ብዙ ላይክ ተጠብቃለሁ በዛሬ ቪዲዮአችን ላይ ሶሻል ሚዲያ አነጋጋሪ ነው ቪዲዮዎች እንዲሁም እናንተ ፈታ አስከጥግረስ የሚያደርጉ ቪዲዮዎች ተዘጋጅተው መጥተዋል ከዛፊት ለዚህ ቻናል አዲስ ሆናችሁ ወይ ደሞ ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰው ሰብስክራይብ በማድረግ ግን ፈታ ዘና ያለ ቤተሰብ መቀላቀል እንዳይረሱ እንዲሁም ቪዲዮ ለእናቶች ቀን በሚል ላይክ እናረጋለን ግራሚ ዩናይትድ አሌክስ ፓርት 2 ይላል እሺ እስኪ ፓርት 1 እንያ አሪፍ የምትሮን አንድ ቤት ፒክአፕ ላይ ተጠቀምኩ በግጥም ነው ለው ምን ፒክ ማረግሽና ልታማልላት እሺ ስምሽ ማን ነበር ካትኪዳን ካትኪዳን እቺ ሳውንድ ኢፌክት thousand years later አልይ የሚሉን የስምሽን ሽሬው ከዛሬ በኋላ እኔ የምጠራሽ የኔ እያልኩ ነው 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 ወላሂ ረጨዋታ ሶሪቲ 47 አሌክስ ላቭ ላቭ እሺ ክብሬ ሞገሴ ነው ቆይ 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 ይሄ ቪዲዮ ለሁሉም እናቶች ይሁን ለሁሉም ማለት ነው ክብሬ ሞገሴ ነሽ እምዬ እናቴ የህይወቴ ጽላት የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ለተሞቴ ክፉሽን አልስማው እማ እምዬ እናቴ መልካም እናቶች ቀን በድጋሚ ከብሮን አሌክስ ወዬ አስገረማችሁ ላይክ ይላል እሺ የዚህ ብራዚላዊ ልጅ አማማት በጣም ነው ያስገረመኝ ምን መሰላችሁ ያለ ምንም ረፍት አጓሮት ጊዜ ማስተርቤት በማድረግ ነው ህይወቱን ያጣው ማለት ነው የሚያስገርመው ነገር እናቱ ስለዚህ ጉዳይ በጣም ታቅ ነበር ማለት አዲክሽን ውስጥ እንደነበር ማለት ነው ግን ምንም ልትረዳው አልቻለች ብቻ አይ አለ ኢትዮጵያ ውስጥ ማለ አቅናውራ ከተባለ እንደዚህ አይነት ሰዎች እንደዚህ ጓዳ ውስጥ ምናም ነገር ይደበቃሉ በሚለው ማሊያ አሸፋፍ ነው እንጂ አለ ብቻ እኔ መመክረው ወደ ፈጣሪ ብንሄድ ኦር ደሞ እንደዚህ ሳይኮሎጂ እንደሚሉ ሰዎች አሉ እንደዚህ አይነት ሰዎች ጋር ብንወስዳቸው ጓደኞቻችን ሊኖሩ ይችላሉ እንደዚህ አይነት ሱስ ውስጥ ያሉ እና ማይላወጥ ነገር የለም ሁሉም ይስተካከላል ባይነኝ ሰላም ዘሚካኤል 12 አሌክስ ጓድሊ ጋይስ what the fuck again አይ መልስ ጥያቄ እንዳጠይቀን ዛሬ ማደራ ጥያቄ ጠይቃለሁና መልስ ፈልጋለሁ አንድ ሴት ውሻ ብትወልድና አባትየው ቢጠፋ ከዛ ልጁ ደሞ እናትየውን ቢያስረግዛት አሁን ልጅ ወለደ ነው የሚባለው ወይስ ወንድሙን ወለደ ቃዲ የዛሬ ጥያቄ ሌለ ነው ለማጭ ልጅ ወለደ ነው የሚባለው ወንድሙን ወለደ ደስ ይላል አረ ላሽ አሳድገው አስወለዳት ነው እንጂ ሌላ ምን ይባላል እስኪ ሌላ ምትሉ ካለ ኮመንት ላይ ዮሴፍ 01 አሌክስ ፈገግ ፈገግ እሺ ላይ እባካቸው ወጣቶች ይጠቅማቸዋል አርምጡ ቅድም ነው የመገናኛ ታክሲ እየጠበኩኝ ያለ
ሰልፍ አልነበረም ግፊያ ነበርና ልክ ታክሲ ሰልፍ አልነበረም ግፊያ ነበር እሺ ሲመጣ መተረማመስ ተጀመረ ማለት ነውና እየተጋፋን ይያለ ይሁንሽ ቆንጆ ልጅ ነው ስትጋፋው ከዛ አረ ነይ ቅደም ችግር የለውም ነይ ቅደም እናም ቢይ ማስቀደም ዘንድ ይብላይችኝና አረ እባክህ ቂጤ ልሾፍና ነገር አተ በጣም ነው ልነግርሽ በጣም ማለት ነው ማለት ምንድነው እንደዚህ የሰው ሐሳብ ቀድሞ ወቅ የሰው ሐሳብ ቀድሞ ወቅ ደስ ይላል አሬኩ ይመችሽ ናት ሎሪ ታላብ አሌክስ ፈገግ ፈገግ ማይ ኔም ኢዝ መሐመድ አህመድ 12 13 years old I'm booked in the CSO. Good again, I don't know. I touch back of the fall against the obvious tower. As a fresh mode day, me check cash, mazari, moid my gaban flicker. Senti conjo and the fenis kazari, malama fare. ምንጨካንሽ ማዛሪ ሞል ለዘፈኑ በኋላ እናወራለን ግን ከኔ እንግሊዘኛ ጋር ያላችሁ አቃ በጣም ከብዶኛል እዴ ያሻሻልኩ ነው ተቻለኛ ቅም እውነት ከክላስ ስለራኩኝ አቃለው ደክም እንደምችል ግን የዚህን ያህል እሺ ይመጫጭ ዩዘር 1528 ምናምን ይያለ የሚከተል አይ አም ዳይንግ ፕሊስ ሪአክት ዲስ ቪዲዮ ከመሞታችሁ በፊት ደርስላችኋለሁ እዴ ፋዘር ጋር ተቀምጬ ቦይፍሬንድ ሲደውል ኔትወርክ ወይ ንቅንቅ እሺ ሰላም ኔትወርኩ ደክ እሺ በጣም እዚህ ምን እንደዛው ነው ማይረሱኝ አማርኛዎች ናቸው የደረሰበት ያቋል እዚህ እንደዛ አይነት ግን ላይፍ ያሳለፋችሁ ኮመንት ለስ የተሰነች አጋጣሚ ያን ነገር አንዱን ፒን አረጋዋለሁ ዮሴፍ 01 አሌክስ አሌክሶ ማይተን ፈልጋል ከዛ ስታይ ዝቅስ አሌክሶ ጋር እንዲደርስ ሼር ኮፒ ዋት ዋት እሺ አንድ ዝቅስን አራ አሌክሶ ይው ምንድነው እዚህ ነው ያለ ነይ ጋር እንዲደርስ እስኪ ነው እሺ ጉራጌው ጀለሰን ሳታረጋጋ ደውል ስትለው እታች ኮኮ 807 ኮኮ ትጥቂ የገበሩ ቀላ አስረዳች ስለዚህ ጨዋታ በርም እንድንግባባና አብረን እንድንስቅ ማለት ነው 07 ማለት ብር ከሌላችሁ ምናምን ነገር ለዛ ሰኮኒ ወክልካችሁ እንዲመልስ ነው የዚህ ላይ አልጠፍሻም ነው ለማለት እሺ ቀኔው ከባር ነው እስኪ ዮሴፍ 01 በድጋሚ አሌክስ ያገር ሳቃለው አንተ ዘመር ሲያገኝ ዛት ዋን የሰፈር ሰው ጥያቄ ማያልቅበት ሰላም ነው አቡሽ እንዴ ነህ ሰላም ነው አባት እንዴ ነው እናት ደና ነህ ሁሉም ሰላም ነው ደና ነህ እህቶች ደና ነህ እንዴ ነው ወንድም ደና ነህ እንዴ ነው ደና ነህ ሰላም ነው ደና ነህ ትምህርት ጥሩ ነው ጥሩ ነው ለሞሉ እንደደረስክ 12 ነው እ 12 ንባ ምናም እንዴት ነው ጥሩ ምንም ያነበብን አክስት ምናም እንዴት ነሽ ደና ነህ ቆይ አባት እንዴ ነው ደና ነው እጁ ራስዎ አቀ ሁሉም ሰላም አያቶቼ ደና ነህ ገጠር ሁሉ ሰላም ናቸው ደና ነህ ሁሉም ሰላም ደና ነህ ሁሉ ዘመድ አዝማድ ሁሉም ደና ነህ ሁሉም ደና ነህ a few moments later እንዴ ነው ድመቷ አደገች አድጋለች አይ ሚያዝ ላይ እንዴ ነች አይ ያዘች አባት ደግሞ እንዴ ነው የድር ብሩን አልከፍልም ብሏል አሉ ይከፍላል አሳዘነኝ የምር እኔም ለዚህ ነው በቃ ብዙ ሰላም ማለት ማልፈልግ አይ ሰላም ነው አለቀ በቃ እንዴ ደና ነው እሺ እንደዚህ አይነት ሰዎች በጣም ነው ማዝነላችሁ ለሚያጋጥማችሁ ለምትሉ ሳይሆን ለሚያጋጥማችሁ ሰዎች በጣም ነው ማዝነላችሁ ድጋሚ ዮሴፍ አሬክ ብር ስፖንሰራችን ዮሴፍ 0 አልተላል ቻርለስ ዳርዊን ያጠናተን እያንዳንዱን እንስሳትን በልቷል ጥናታዊ ምርምር አድርጎ ቻርለስ ዳርዊን ያጠናተን እያንዳንዱን እንስሳትን በልቷል ጥናታዊ ምርምር አድርጎ ከበላቸው እንስሳት መካከል ለምሳሌነት ያህል ሰጎን እስስት ኦክቶበስና ኤሊ ካተቱበታል ስራህን ስትኖረው ማለት እንደዚህ ነው ይህ በመስሉ ላይ የምትመለከቱት ኮፍያ ዝም ብሎ ኮፍያ እንዳይመስላችሁ ይልቁንስ ከጀርባ የተገጠመለት ሴንሰር በኮፍያችን ቴሌቪዥናችንን የፈለግነውን ጣቢያ እንድንቀይር ይጠቅመናል ይህ ሴንሰር የሚሰራው አይናችንን በቴሌቪዥናችን ላይ በመጥከል አይምሮአችን መቀየር የሚፈልገውን ቻናል ከአይምሮአችን ላይ ወስዶ ቀጥታ ይቀይርልናል አሪፍ ማቅላይ መስላል ቋንዲግ
አዘንኩላችሁ የሆነ አይነት ቪዲዮ ማየት ፈልጉ ሰዎች እንኳን ይያርጋችሁ ስቀይሩ እሺግን ዜግነት ያለው ዴቪንድራ ይባላል ከሰው ልጅ ለየት ባለ መልኩ 14 የእጅ ጣትና 14 የእግር ጣት በሚያዝ በድንቃድንቅ መዝገብ ላይ ሰፍሯል በኡጋንዳ ውስጥ ትንሽዬ ግዛት አለች ቡጋንዳ ስትባል ቋንቋቸው ደግሞ ሉጋንዳ ይባላል ይህ የምትመለከቱት ቻይናዊ ህፃን ልጅ ዋንግ ዛንጋሃንግ ይባላል የቻይና ሃከር ነው እና የትምህርት ቤቱን ኮምፒውተር ሃክ በማድረግ ፈተናዎችን እየሰረቀ ይሰራ ነበር ጀግና ነው አውነተኛ የወንዶች የቁንጅና ውድድር በ1900 ይሄንን ይመስል ነበር ከቸከሶቹ ከኛ ነው ወሰዱት ዩዘር 4754 ይያለ የሚቀጥል አሌክስ ብሞት ለምን ለምን ዲ ከላይ ገሎት ነበር ይላል እሺ ቆንዲ ገምሬ አተረፍኩ አይደል እንዴ ረላሽ EUEL ነው እሺ EUEL በሚለው እናስበውና ፈገግ ፈገግ አለች እሺ ቶሽ መኪና ይወዱም ይላል ምን ነው አንቺ ግን ወሸት ነው እሺ የምር እንዴት ይሄ ሴቶች መኪና ይወዳሉ ምናም ይባሉ ነገር ወሸት ነው ማለት ማለት ነው መኪና ተወጃለሽ አልኳት እሺ ነው ደስ ይለኛል እንደዚህ ሴቶቹ ባሉት ደስ ይለኛል እሺ ከዛ እንደዛ ከወደሽ ማን ይሶስ መኪና እንደኔ ነይ ብዬ አጣናተሮስ እንጂ ከነሚሰው ፍጻውቆች ይሄው ሼኔ ነው ሰው በጣሻም ዳሃ አልችልም እንዴት አይታኝ እንደሄደሽ ይብረኑ ያለ ለነካ ሞራል ይነካ ሲጀምር ሴቶች መኪና አውጥ አልገባኝ ምን አሁን ገና አልገባኝ መኪና ማለት ለከየሰ ፈቱ ነው ቢ አሊያ አሌክስ እሺ ናድሬ ልጅ ስትሆን ፈታ ብቻ ነው እሺ የግሌ ነሽ የብቻዬ የፍቅር ሀሁ ጅማሪላ 1 2 1 1 2 1 1 2 1 ቻዲ ዘፈነች ላልሽን በቅዳ አድርጊ ለላስፈላጊ ጽንስ እንዳትዳረጊ ልጅነትሜ በዚህ የሳዝ ዘመን በስሜታውሬ ስትጂ በቼልፍን ለላስፈላጊ ጽንስ ትዳረጊና ወይ ጉርቲ ለሽርክሽ ከፈተና እንደዚህ ነበር ያመደ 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 ስራት ፋኖስ አንድ አሌክስ አረሹፈው ቀላልና ያለ ወት አረበስማ እዴ አረረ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 
እኔ ይሄ ነኝ ተግባባል እነተም በግነሽ ለዛም ጉምሩክ ረጅም ጊዜ ቆይቶ የተፈታበክ It's a way lal Alex come and look at this I think የቅድሙ ፓርት እሱ ነው መሰለኝ እሺ እሺ እኔም በሶሻል ሚዲያ አይተሽኝ እኔ ሶሻል ሚዲያ ላይ አይተሽኝ ታውቂያለሽ መጀመር ወይ ነው እንዴ እሺ They ask you how you are you just have to say that you're fine when you're not really fine but you just keep እንዴ ይሄማ በጣም እንዴት ነው እንዴት ይሄን ልቀበልን ያልችልም ባል ትራገር አይ ምን አለ መሰላችሁ አንዳንዴ ቪዲዮዎቻችን በሚሊዮን ደረጃ ሊታዩ ይችላሉ ቲክቶክ ላይ ዩቲዩብ ላይም እንደዛው ግን ያውሉ ሰው አያይ ማለት አወቀ ማለት አይደለም እሱንም እየረሳን ስለሆነ ይመስለኛል አንዳንዴ እንደዚህ ፊሊንግ ተፈጠረ ኤኖክ ጂአር5 አሌክስ ኦኬ እስ ፍሬት እየጠጡ ላለማጋሳት የሚሞክሩት ጨዋታ ነው እሺ እኒ ለማንኛውም ላለመሳቀ እየሞከረኒ I can't do it. My tummy hurts. ምን አይነት ድምጽ ነው ያወጣችሁ ግን?
አረቀ አንድ ድግኛት የብቻ ልጅማ ደሞ ከዛች ታሽ ይወደ አፕግሬድ አድርጓለ ሲቃ አንድ ቺን ቀይ ቻሌንጅ ኢትዮጵያ ውስጥ ጀምራታለን። እኔ አለማጋሳት ችሎታል የምትሉ ሰው የምር ሽልማት ያለው ውድድር አዘጋጃለሁ። ኢንቦክስ ኢንስታግራም ላይ አርጉልኝ። ገዲ 36 አሌክ አሽ ጋሸርማን ሉል አሁን ለሷ በለ ፈረስ ልትሆን ነው ይሻላል። እሺ ተሳካልና ፈረሱን ሶንክ እንበል። ሴት ፈረስ ስታይ ግን ልትሆን ነው። ምን ያህል ግን በሰው ሳቲስፋይ ቢሆን ነው እንደዚህ እስከ መውረግ ደረጃ? አሁን ኮንሰርት ግን እንዴት ነበር? ያያችሁ ሰዎች ወሬ ነበራችሁ ሰዎች እንዴት ነበር አሁን የነበረው ኮንሰርት? እስኪ ንገሩን። እምትወዳት ልጅ አለች እናንተ ሰፈር? እኛ ክፍል ማነች? ቪታኒያ ተባላል። ቆይ ፊቱ ግን ማን ያፊት ነው? ቪታኒያ ምን ዋለም ተወድላት? በቃ ደስ ትለኛል። ብዙ ጊዜ አረ ወይኔ ዛሬ። ኤኒዌይ ዛሬ ቪዲዮቻችን ይሄን ይመስሉ ነበር። አይ ሆፕ እንደኔ ብርም ብፈታ እንዳላችሁ ሐሳብ አስተያየታችሁ እንዲሁም የተመቻችሁን ቪዲዮ ኮመንት ላይ አስቀምጡልኝ። ያው ለእናቶች ቀን በሚል ቪዲዮን በረም ላይክ እንደምታደርጉ ተስፋ አደርጋለሁ። ለወዳጅ ዘመዶም ሼር ያድርጉት። ሰብስክራይብ ሳታደርጉ እስካሁን ስትይ ነበራችሁ ሰዎች ጸገ ሰብስክራይብ ምትል እንግሊዝኛ ቃል አለች እሷን አንድ የመንካት ሰብስክራይብ ያደርጉናል። ሰብስክራይብ ሳታደርጉ ትውጣ ደውላለች ደውላ አንድ የመንካት ኦል ያደርጓታል። በየጊዜም ለቅላችሁን አዳዲስ ቪዲዮዎች በትኩሱ ይደርሳቸዋል። ከኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛው ድረስ ፒስ።